በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኛ ለዓለም ሁሉ የምንሰብከው የተሰቀለውን ክርስቶስን ነው። ምድራዊ ጌጥን አክሊል አድርጎ የተቀዳጀውን በምድራዊም ሀብት የበለጸገውን አይደለም፣ በመስቀል ላይ የተሰቀለውን ክርስቶስን እንሰብካለን። እርሱ ለኛ የእምነታችን ባለቤት ነው። ከኦርቶዶክሳዊት ተዋህዶ በቀር የትኛው ቤት ነው ዕለቱን በሙሉ በሰባት የጸሎት ጊዜያት ምእመናንን ከክርስቶስ ጋር የሚያገናኘው? ሰባቱ የጸሎት ጊዜያት በሙሉ ስለ ክርስቶስ አፋቸውን ከፍተው በትርጓሜ መጽሐፍት ማይክራፎንነት በቤተ ክርስቲያን ስለ ክርስቶስ ይናገራሉ። በምሕረትና በቸርነቱ በይቅርታውና በደግነቱ ሳይለየን ለዚህ ሰዓትና ደቂቃ አምላካችን በቸርነቱ አድርሶናልና ስሙ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ይህንን የማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ አድርሶልን ለፍሬ ለበረከት ለህይወት ለመለወጥ አድርግልን እያል ደጅ እየጠናን የምንከታተለውን መንፈሳዊ የዩቱብ አገልግሎታችንን የምታደምጡ፣ ለዛሬም ደግሞ እንደዚሁ መሰረታዊ ከሆኑ ትምህርቶች አንዱን ርዕሰ ጉዳይ በተለይም ከሱ ከአምላካችን ጋር የተያያዘውን አንድ ርዕሰ ጉዳይ ይዘን ተመልሰናልና ይህንንም በጥሞና እንድናደምጠው በመጋበዝ ነው የዛሬውን መርሐ ግብራችን የምንጀምረው። ከላይ በአጭሩ ያደመጥነውም ከዚሁ ለዛሬ ከምናደርሳችሁ መልእክት ቀንጨብ አድርገን ነው። አምላካችን ለቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን መሰረቷም ጠባቂዋም ክብሯም ሞገሷም ማዕከሏም እሱ እንደሆነ ቅድስት ቤተክርስቲያናችን በእውነቴን አብልጣ እያመሰጠረች ትናገራለች። እንኳን በአንደበት ተነግሮ እንኳን በስብከት ተሰብኮ አይደለም፣ በቅድስት ቤተክርስቲያናችን የምናያቸው ነገሮች ሁሉ እያንዳንዱ ነዋያት፣ እንዲሁም ከውጭም ከውስጥም የምናያቸው ነገሮች ሁሉ እሱን አምላካችን የሚሰብኩ እንደሆኑ ከሁላችንም የተሰወረ አይደለም። ይህንን በአይናችን የምናየውም ነው፣ በትምህርትም የምንሰማው ነው፣ በቅዱሳት መጽሐፍትም ገለጥ ስናደርግ የምንሰማው ወይም ደግሞ የምናነበው የምንረዳው ነው። ታዲያ ብዙዎቹ ክርስቶስን ቅድስት ቤተክርስቲያን አትሰብክም፣ ሌላ ውስጥ ነው ያለችው፣ እንደ ቅዱሳንን ብቻ ነው ስለ ቅዱሳን ብቻ ነው የምትናገረው፣ ስለ ሌላ ነገር ነው የምትናገረው እያሉ የሚናገሩ አሉ። በእርግጥ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን ስለ ጌታችን አትሰብክምን? እስኪ እነዚህን ነገሮች የዛሬውን መልእክት ስንሰማ አንዳንድ ቁም ነገሮች እንይዛለን እና ለዚሁ ጉዳይ ይረዳን ዘንድ እንዲሁ ምንጭ ጠቅሰን ክርስቶስን መስበክ ከሚለው ጋር ወይም በዚህ ርዕስ ያገኘነውን እንዲህ አምላካችን እንደ ቸርነቱ የሚያስተምረንን እንከታተላለን። አዛኝቱን መብርሃን ለሁላችንም ልጅ ወዳጄ እያለች እያሳሰበች ሚስጥሩን ይገልጽልን ዘንድ እንድትማጸንልን ፈቃዷ ይሆንልን። ክርስቶስን መስበክ። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብም ስንፍና ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23። ይህንን የመጽሐፍ ቅዱስ ጥቅስ በማንሳት እኛ ክርስቶስን እንሰብካለን እናንተ ግን አትሰብኩም በማለት የሚከራከሩ ሰዎች አሉ። በጣም የሚያስገርመው ቤተ ክርስቲያን ክርስቶስን አትሰብክም ብለው የሚናገሩ ሰዎች የሚናገሩትን የሚያውቁት ቢሆን ኖሮ የሐሳባቸው ስህተት ያመጣባቸውን የንግግር ጥመት ተረድተው በእጅጉ የሚያዝኑ ይመስለናል። በመጀመሪያ ደረጃ መስበክ ማለት በንግግር ብቻ የሚገለጽ ነገር ማለት አይደለም። ምክንያቱም በመጽሐፍ ቅዱስ ሰማያት የእግዚአብሔርን ክብር ይናገራሉ ተብሎ መናገር የማይችሉትን ፍጥረታት እንኳ መናገር የሚችሉ እስከ ማስመሰል ድረስ ድምፃቸውን በማንሳት ያስተምራል። ይህ ማለት ግን እግዚአብሔር እንኳንስ በሰው እውቀት በሌላቸው ፍጥረታት በአግባቡ የተሰበከ ነው ማለት እንጂ ሰማያት እንደኛ አይነት ድምፅ አውጥተው ይሰብካሉ ማለት ፈጽሞ አይደለም፣ ሊሆንም አይችልም። ስለዚህ የክርስቶስ አምላክነትና ፈጣሪነት በፍጥረት ሁሉ የተገለጸና የታወቀ ነው። እርሱን መስበክ ማለትም ከቃላት ድርደራ ባለፈ ተግባራዊ ስራ ላይ ሁሉ የተመሰረተ ነው። ቅድስት ቤተ ክርስቲያናችን ክርስቶስን ትሰብከዋለች ማለት በቃላት ብቻ ስለ እርሱ ትናገራለች ማለት ሳይሆን በተግባርም ትኖረዋለች ማለት ጭምር ነው። የመስበክ ዓላማው ማሳመንና ማሳወቅ፣ ማንጻት፣ ማጽናት ስለሆነ ቅድስት ቤተ ክርስቲያናችን የክርስቶስን አምላክነት ላላወቁት በትምህርቷ አሳምና ካሳወቀች በኋላ ነጽተን በትምህርቷም ጸንተን እንድንኖር ታደርገናለች። በምስጢራቷም በኩል ከእርሱ ጋር አዋህዳን እርሱን በእኛ ውስጥ ትገልጸዋለች። ብዙ ጊዜ የኦርቶዶክሳዊት ተዋህዶ ቤተ ክርስቲያንን ትምህርት ካለማወቅ ወይም ደግሞ ካለመረዳትም ጭምር የተነሳ ከቤተ ክርስቲያናችን በአፋ ወይም በውጭ ያሉ ሰዎች ኦርቶዶክሶች ክርስቶስን አይሰብኩም ይሉናል። በእርግጥ ይህ አነጋገር የእነርሱን ያለማወቅ ጥግ ከመግለጥ ውጪ ቤተ ክርስቲያንን የሚወክል ቃል አይደለም።
እንደ እውነቱ ከሆነ በዓለም ላይ ያሉ አብያተ ክርስቲያናት ቢሰባሰቡ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ክርስቶስን በአንዲት ቀን የምትሰብከውን ያህል አይሰብኩም። ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ክርስቶስን አምላክ፣ ፈጣሪ፣ የዓለም አዳኝ ከአብ ከመንፈስ ቅዱስ ጋር አንድ የሆነ ነው ብቻ አይደለም የምትለን፣ ራሱ ክርስቶስን ምግብ አድርጋ ታቀርብልናለች፣ መጠጥ አድርጋም ታጠጣናለች። በታሪክ ሳይሆን በተግባር ከክርስቶስ ጋር የምንገናኝባት ልዩ ቤት ናት። ቅዱስ ዮስጢኖስ ሰማዕት እንዲህ ብሎ ነበር፣ የተሰቀለው ክርስቶስ ከዘላለማዊ አምላክ ጋር እንዴት አንድ ይሆናል ለምትሉ፣ የት አለ የእናንተ የተሰቀለውን ክርስቶስን እግዚአብሔርን ነው ብሎ ማመን? በማለት በኢየሱስ ክርስቶስ አምላክነት የምናምን ከሆነ በእርግጥም የእርሱ መስቀል ላይ መውጣት እንደ አይሁድ ማሰናከያ፣ እንደ አሕዛብ ሞኝነት ሊሆን አይችልም። አይሁድ ክርስቶስ እግዚአብሔር ነው ብለው ሊቀበሉ ይቅርና እንደዛ ብሎ የሚሰብከውን ካገኙ ይገሉታል፣ ያሳድዱታልም። ዘመናውያን አይሁዶች መናፍቃንም ስለ ኢየሱስ ክርስቶስ አምላክነት በተግባር የሚነገርባት ቤት ነዋሪዎችን ኑፋቄ በተባለ ሰይፍ አሳደው ብዙዎችን ገድለዋል። ጥንት አይሁድ ሐዋርያት ላይ ያደረጉትን ዛሬ ዘመናውያኑ አይሁድ ሐዋርያዊት በሆነችው ቤተ ክርስቲያን ላይ በሚስጥር እያደረጉት ነው። ልዩነቱ አንድ ነገር ነው። የጥንቶቹ አይሁድ ሐዋርያትን ቢያሳድዱም የእነርሱ ማሳደድ ለሐዋርያት የድል አክሊል ነበር። የአሁኖቹ ግን ስጋን ለመግደል ሳይሆን ነፍስን ለማምከን ከቃለ እግዚአብሔር ለይቶ ለሰይጣን ለማስማረክ ነው ምእመናን ላይ የክደት ጦር የሚወረውሩት። ሊቁ አውግስጢኖስ በዮሐንስ ወንጌል ምዕራፍ 11 ቁጥር 9 ላይ ቀኑ 12 ሰዓት ያለው አይደለምን የሚለውን ሲተረጉም ቀን የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው፣ ሰዓት የተባሉት 12ቱ ሐዋርያት ናቸው በማለት የኦርቶዶክሳውያን ቀናችን እንኳን ክርስቶስ መሆኑን ሰብኮልናል። ምን እርሱ ብቻ፣ ዕለታችንም እርሱ ነው። በ24ቱ ሰዓታት በሱራፌል መካከል በመመስገን ያለ ዕለት እርሱ ነውና። አንድ ሊቅም የተወደደ የእግዚአብሔር ዓመት በማለት ኢሳይያስ ምዕራፍ 61 ቁጥር 2 ላይ የተገለጸውን ኢየሱስ ክርስቶስ መሆኑን አስተምሯል። በመሆኑም ክርስቶስን መስበክ ለአንድ እውነተኛ ክርስቲያን ሕይወቱ ነው። ከምንተነፍሰው አየር የበለጠ ቅድስት ቤተ ክርስቲያናችን ክርስቶስን በመስበክ ሕይወት ሆናን እየኖረች ነው። ዕለታችን፣ ዓመታችን፣ ጊዜያችን በሙሉ እርሱን በመስበክ ላይ የተመሰረተ ነው። ለዚህም ነው ዓመታችንን ዓመተ ምሕረት በማለት የእርሱን ምሕረት የምናስብበት። እንግዲህ ማንም ጌታን ዕለቱ ቢያደርግ ጨለማ በእርሱ ዘንድ ፈጽሞ አይሰለጥንም። ጨለማን በመቃብር ገድሎ የተነሳ ብርሃን እርሱ ጌታችን ነውና። ከኦርቶዶክሳዊት ተዋህዶ በቀር የትኛው ቤት ነው ዕለቱን በሙሉ በሰባት የጸሎት ጊዜያት ምእመናንን ከክርስቶስ ጋር የሚያገናኘው? ሰባቱ የጸሎት ጊዜያት በሙሉ ስለ ክርስቶስ አፋቸውን ከፍተው በትርጓሜ መጽሐፍት ማይክራፎንነት በቤተ ክርስቲያን ስለ ክርስቶስ ይናገራሉ። የማለዳ ጸሎት በጲላጦስ ፊት መቆሙን፣ የሶስት ሰዓት ጸሎት በጲላጦስ ፊት የተፈረደበትን ፍርድ፣ የስድስት ሰዓት ጸሎት ወይም እኩለ ቀን ማለት ነው መስቀል ላይ መውጣቱን፣ የዘጠኝ ሰዓት ጸሎት ቅድስት ነፍሱን ከክቡር ስጋው መለየቱን፣ የሰርክ ጸሎት ወደ መቃብር መውረዱን፣ የማታ ሶስት ሰዓት ጸሎት መያዙን፣ የሌሊት ስድስት ሰዓት ጸሎት ሞትን ድል አድርጎ መነሳቱን፣ አንድም ለፍርድ መምጣቱን የሚያዘክር ነው። ታዲያስ መች ነው ክርስቶስ ሳይሰበክ በቤተ ክርስቲያን የቀረው? ሊቁ አውግስጢኖስ እንዲህ ነበር ያለው፣ እኛ ለዓለም ሁሉ የምንሰብከው የተሰቀለውን ክርስቶስን ነው። ምድራዊ ጌጥን አክሊል አድርጎ የተቀዳጀውን በምድራዊም ሀብት የበለጸገውን አይደለም፣ በመስቀል ላይ የተሰቀለውን ክርስቶስን እንሰብካለን። እርሱ ለእኛ የእምነታችን ባለቤት ነው። አንካሳን ያቀና፣ እውርን ያበራ፣ ዲዳን ያናገረ፣ ደንቆሮን ያሰማ፣ ሙታንን ያስነሳ፣ ድንቅ ተአምራትን ያደረገው በመስቀል የተሰቀለው ክርስቶስ እንደሆነ በሚገባ ዘርዝሮ አስተምሯል። አፕሪንጊየስ ዘቤጃ የተባለው ሊቅ ደግሞ ጌታችንን የተወደደ የእግዚአብሔር ዓመት ተብሎ የተነገረለት ነው። ኢሳይያስ 61 12ቱ ወራት 12ቱ ሐዋርያት ናቸው፣ ዓመታችን ጌታ ነው እንዳለው፣ በዚህ አገባብ የተሰቀለውን ክርስቶስን መስበክ ማለት ሐዋርያትን መስበክ ማለት መሆኑንም አትረዱምን? የተሰቀለውን ክርስቶስን መስበክ ማለት ለእርሱ ሲሉ የተሰቀሉትን ሐዋርያትን መስበክንም ያካትታል። ባለቤቱ ራሱ የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል እንዳለ ሉቃስ ምዕራፍ 10 ቁጥር 16። ቅዱሳን
የክርስቶስ የአካል ክፍል መሆናቸውን መጽሐፍ ቅዱስ እየነገረን እንዴት ነው እነርሱን መስበክ ክርስቶስን መሸፈን ነው በማለት ልንደፍር የምንችለው? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 አንድ ሰው እግሩን ቢያመው ራሱን አይሰማውምን? የእግር ህማም የራስ መሆኑን በራሳችን ምሳሌነት መረዳት የምንችል ከሆነ እግር የተባሉ ቅዱሳንን አለመስበክ ክርስቶስን አለመስበክ እንደሆነ ለመረዳት ሊከብደን አይገባም። ከዚህ በተጨማሪ የመዳን ቀን አሁን ነው ስለተባለ አመቱን በሙሉ ክርስቶስን በመሰዋት ለምእመናን የዘላለም ምግብና መጠጥ በመስጠት ክርስቶስን በምእመናን አካል ውስጥ በማኖር የተሰቀለውን ክርስቶስን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ትሰብካለች። ሌላው ልንረዳው የሚገባን መሰረታዊ ነገር ክርስቶስን መስበክ ማለት መናፍቃን የሚሉትን ማለት ከሆነ በእርግጥም ቤተክርስቲያን ክርስቶስን አልሰበከችም። ምክንያቱም መጽሐፍ ቅዱሳችን እንዲህ ይላልና ወደ እናንተ የመጣና እኛ ወደ አላስተማርናችሁ ወደ ሌላ ኢየሱስ የጠራችሁ ቢኖር ወይም ያልተቀበላችሁት ሌላ መንፈስ ቢኖር ወይም ያልተማራችሁት ሌላ ወንጌል ቢኖር ልትጠብቁን ይገባል በማለት ሐዋርያት ካስተማሩት የተለየ ሌላ ኢየሱስ መኖሩን ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 11 ይህን በሐዋርያት ያልተሰበከውን ሌላ ኢየሱስ ማለትም ሌሎች አማላጅ በማለት የሚናገሩለትን ቅድስት ቤተክርስቲያን አትሰብከውም፣ ልትሰብከውም አትችልም። እርሷ አማናዊው ኢየሱስ ክርስቶስ ተሰብኮላት በዚያ መሰረት ላይ ታንጻ ያለች የድነት ቤት ናትና ከአብ ጋር በስልጣን አንድ ያልሆነውን ከአምላክነቱ ግብር ተለይቶ አማላጅ የሚባለውን የመናፍቃን የሆነውን ሌላ ኢየሱስ ፈጽሞ አታውቀውም። በሌላ መንገድ ደግሞ ጌታችን ኢየሱስን በአግባቡ ሳያምኑ ደስ እንዳላቸው እንደሚጠሩትም ጌታ ሆይ ጌታ ሆይ የሚሉኝ በሙሉ መንግሥተ ሰማያትን አይወርሱም መባል የማትሻ መሆኗን ገና ስሙን ስትጠራው እንኳ በአክብሮታዊ ፍርሃት ውስጥ ሆና ለስም አጠራሩ ወይም ደግሞ ሆኖ ለስም አጠራሩ ክብር ምስጋና ይግባው በቃል መነገሩ በልብ መታሰቡ በቅዱሳት መጻሕፍት መዘገቡ ከፍ ከፍ ይበልና በማለት የምታመልከውን አምላክ በስራ ትጠራዋለች። ማቴዎስ ምዕራፍ 7 ቁጥር 21 ይህንንም በማድረጓ የእግዚአብሔርን ስም የሚጠራ ሁሉ ይድናል የሚለውን ቃል ትፈጽማለች። ሮሜ ምዕራፍ 10 ቁጥር 13 ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ክርስቶስን የማትሰብከው ከሆነ መናፍቃን ስለምን አብዝተው አትሰብክም ብለው መተቸት አስፈልጋቸው የሚለውን ጥያቄ መመርመር ያስፈልጋል። ይህን የምንልበት ምክንያት አንድን የተኛ ሰው በተኛበት ቦታ ያሉ ሰዎች መተኛቱን እያዩ ተኝቷል እኮ እያሉ ከመጠን አብዝቶ መጮህ የራስን ግራ መጋባት በሌሎችም ላይ ለማምጣት የሚደረግ ከአግባብ የወጣ ነገር ነው። ጉዳዩን በጥልቀት ስናጤ ነው ግን ባለማወቅም ቢሆን እነርሱ በከፈቱት የፍርሃት ውጊያ የቅድስት ቤተ ክርስቲያንን ክርስቶስን መስበክ እየተናገሩ መሆናቸውን ማን በነገራቸው ነበር? ልክ አንዳንድ ሳይንቲስቶች የእግዚአብሔርን መኖር ክደው ሳለ የእግዚአብሔርን መኖር የሚገልጸውን የህሊናቸውን ክስ ማምለጥ ሲያቀታቸው በፍርሃት ውስጥ ሆነው ደጋግመው እግዚአብሔር የለም በማለት በፍርሃታቸው ድምፅ መኖሩን እንደሚያሳውቁ ወይም ባይኖርማ እንዴት ይህን ያህል ልትፈራ ቻለች እስኪባሉ እንደሚደርሱ መናፍቃንም ክርስቶስን የምትሰብከውን ቅድስት ቤተ ክርስቲያንን ክርስቶስን አትሰብክም በሚለው የፍርሃት ድምፃቸው በኩል ከፍ አድርገው መስበኳን ይገልጻሉ። ወይም ሌሎች ሰዎች ድምፃቸውን ሰምተው አትሰብክም የምትባለው ቅድስት ቤተ ክርስቲያንን በእርግጥም የማትሰብክ ከሆነ እንዴት እንዲህ አብዝተው ሊናገሯት ቻሉ በማስባል እንዲያዩት በር መክፈታቸውን ማን በነገራቸው? ቅዱስ ቄርሎስ ዘእስክንድርያ ደግሞ እንዲህ ይላል፣ ህጉ አሮንንና ልጆቹን የክርስቶስን ክብር በሚያሳይ ጥላ ያስጌጣል። ምስጢራዊ በሆነ መልኩ ነገር ግን እውነተኛ የሆነውን የጌታችንን የክብር ማሳያ ነው። የክብር ልብሶቹ ዝርዝር በዘጸአት ምዕራፍ 28 ከቁጥር 3 ጀምሮ እስከ 43 የተቀመጠ ነው። የሚሰሯቸው ልብሶችም እነዚህ ናቸው፤ የደረት ኪስ ኤፉድም፣ ቀሚስም፣ ዝንጉርጉር ሸሚዝም፣ መጠምጠሚያ፣ መታጠቂያም። እነዚህ ካህናት ይሆኑልኝ ዘንድ ለወንድም ለአሮን ለልጆቹም የተቀደሰ ልብስ ያድርጉ። እነዚህ በታቦተ ሕጉ የምንጠቀምባቸው ተመሳሳይ ነዋያት ናቸው። በሁለቱም መልኩ ምሳሌነታቸው ለክርስቶስ ነው፣ ወይንም ከሰው ልጅ ሁሉ ይልቅ ልዩ የሆነውን የክርስቶስን ውበት ነው፣ ወይም የክርስቶስ ውበት ነው። ወርቁ ምሳሌነቱ ለእግዚአብሔርነቱ ነው። ዙፋኑን መሸፈኛው ቀዳማዊ ቃልነቱን፣ እርሱም ቃል ሰማያዊ ከላይ ከሰማይ የመጣ መሆኑን፣ ስጋ ግን ምድራዊነቱን ማሳያ ነው።
ልብሰ ተክህኖ ልክ እንደ ታቦቱ ልብስ ምሳሌነቱ የክርስቶስን የተለያዩ የማዳን ሥራውንና ሰው መሆኑን የሚያሳይ ነው። ካህናት ይህን ልብሰ ተክህኖ ሲለብሱ ከክርስቶስ ጋር አንድ መሆናቸውን ያውጃሉ። በእርግጥም ከእርሱ ጋር የተጣመረ አንድነት አላቸው። እርሱን ይለብሳሉ፣ ይወክላሉ በማለት ቤተ ክርስቲያን በልብሶቿም እንኳ ክርስቶስን እንደምትሰብክ ነግሮናል። ክርስቶስ የምንበላው የሕይወት ምግብ፣ የምንጠጣው የሕይወት መጠጥ፣ የምንለብሰው የብርሃን ልብስ፣ የምንሸተው ጥዑም መዓዛ ያለው ዕጣን ነው። በመጽሐፍ እንዲህ ተብሏል፣ ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ ላይ ስለ እኔ ተጽፏል እንደተባለ በኦሪት ዘፍጥረት ላይ ያለው በቀዳሚ የሚለው ክርስቶስን የሚያመለክት ቃል ነው። ቀዳማዊ በተባለ ወልደ አብ ወልደ ማርያም ፍጥረት ሁሉ ተፈጥሯል። እርሱ መጀመሪያ የሌለው መጀመሪያ ነው። ሊቁ አውግስጢኖስ ወልድ ራሱ መጀመሪያ ነው፣ አይሁድ አንተ ማነህ ብለው በጠየቁት ጊዜ ከመጀመሪያው ከእናንተ የተናገርኩት ነኝ ሲል መልሶላቸዋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 25። እዚሁ ላይ እንደገና ዲዲሞስ አይነ ስውሩ እንዲህ ይላል፣ አንዳንዶች በመጀመሪያ የሚለው ቃል ጊዜን አመልካች ብቻ እንደሆነ አድርገው ያስባሉ። በቅዱስ ቃሉ ላይ በተመስጦ ለሚያሰላስለው ግን መጀመሪያ ከአንድ በላይ ትርጉም እንዳለው ይገነዘባል። መጀመሪያ መንስኤ ማለት ሊሆን ይችላል። በዚህ ላይ ያለው ትርጉም መጀመሪያ ያው ሰማይና ምድር ፈጠረ ሲባል ወይም በመጀመሪያ ፈጠረ ሲባል ሰማይና ምድር በመንስኤ በአስገኝ ተፈጠሩ ማለት ይሆናል። የሚታዩትና የማይታዩት በክርስቶስ እንደተባለ የሁሉ መንስኤ ሆኖ ያስገኘ የእግዚአብሔር ቃል ኢየሱስ ክርስቶስ ነው በማለት የኦሪት ርዕስ ክርስቶስን በመስበክ እንደሚጀምር የቤተ ክርስቲያናችን ሊቃውንት ወደ ሰማያት ወጥተው ይዘውልን የወረዱትን ድንቅ ምስጢር ነግረውናል። ታዲያስ ከመጽሐፍ ርዕስ እስከ መደምደሚያ ያሉ ንባባት ከነገረ ክርስቶስ ጋር አገናኝታ ተርጉማ በማስተማር ቤተ ክርስቲያን ክርስቶስን አትሰብክምን? በቅዱሳን ክርስቶስን ትሰብካለች። በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ በእኔ የሚያምን እኔ የማደርገውን እርሱ ደግሞ ያደርጋል፣ ከዚያም የሚበልጥ ያደርጋል የሚለውን ቃል ሊቁ አውግስጢኖስ ሲተረጉም በእርሱ በሚያምኑት ውስጥ ክርስቶስ ስለሚኖር በእናንተ አድሬ አስቀድሜ በሥጋ ተገልጬ ካደረግኩት የሚበልጥ ድንቅ ነገርን አደርጋለሁ ሲል ነው በማለት ክርስቶስ በቅዱሳን ላይ አድሮ እንደሚሰበክ ቅድስት ቤተ ክርስቲያን ታስተምረናለች። ያለ ክርስቶስ ቅዱሳን ሊኖሩ አይችሉምና በመስቀል ላይ የተሰቀለውን ክርስቶስን በቅዱሳን ሕይወት ውስጥ ነገረ ስቅለቱ ታትሞ ይታያል። በዚህም ክርስቶስ ለዓለም ይሰበካል። በቅዱስ ጳውሎስ ልብስ መፈወስ ተአምር ማድረግ ውስጥ የክርስቶስ ነገር አለበት። በክርስቶስ ኃይል ነውና የቅዱስ ጳውሎስ ልብስ ሊፈውስ የቻለው። በመሆኑም የተሰቀለው ክርስቶስ በቅዱስ ጳውሎስ ልብስ በቅዱስ ጴጥሮስም ጥላ የተሰበከ ነው። ቅድስት ቤተ ክርስቲያናችን ክርስቶስን በማንኛውም ነገር አርያ በማድረግ ተሰብከዋለች። እርሱን የሕይወት ትምህርት ቤት አድርጋ ለእኛ አርያ በመሆን ያደረጋቸውን ነገሮች በሙሉ ታደርጋቸዋለች። ጥምቀቱን በማሰብ ወደ መጠመቂያ ገንዳ ውስጥ ትገባለች። ስለ እኛ መጾሙን በማሰብ አብራው ትጾማለች። የሐዋርያትን እግር ማጠቡን በማሰብ የክርስቲያኖችን እግር በማጠብ ወደ እርሱ የትህትና ዝቅታ ትወርዳለች። ከሊቃውንት ዘንድ በቤተ መቅደስ ለመማር እንደተቀመጠ በጉባኤ ቤት ከሊቃውንት ለመማር ትቀመጣለች። በእያንዳንዱ ሕማማቶች ውስጥ አብራው በመገኘት ከክርስቶስ የሚለየኝ ማን ነው በማለት ስለ እርሱ ትገረፋለች፣ ትቃጠላለች፣ ትሰደዳለች፣ ትታረዳለች፣ በድንጋይ ትወገራለች፣ አንገቷን ለሰይፍ ትሰጣለች፣ ሞቱን የሚመስል ሞት በደስታ ለመቀበል ትፈጥናለች። ይህ በእውነቱ ድንቅ ስብከቷ ነው። ሰማዕታት ስለ ክርስቶስ ሲሉ መከራን ሲቀበሉ ክርስቶስም አብሯቸው መከራ የሚቀበል መሆኑን ለማጠየቅ ኦሪገን እንዲህ ይላል፣ እነሆ ሰማዕታት ከእያንዳንዱ ቤተ ክርስቲያን በፍርድ አደባባይ ለመቅረብ ይመጣል፣ በእያንዳንዳቸው ውስጥ ጌታ ራሱ ይፈረድበታል በማለት ሲያደንቅ፣ አውሳቢዮስ ደግሞ ብሎንዲና ሰማዕትነትን በተቀበለች ጊዜ አብረዋት የነበሩት በእህታቸው ውስጥ ስለ እነርሱ የሞተውን ጌታ ያዩት ነበር በማለት ክርስቶስ በሰማዕትነት ሕይወት ውስጥ እንዴት እንደሚሰበክ ያስረዳናል። ክርስቶስን የምትሰብከው በደሟም ጭምር ነው። ለዚህም ነው ሊቁ ጠርጠሉስ እናንተ ስትገሉን እኛ እንበዛለን፣ የሰማዕታት ደም የክርስቲያኖች ዘር ነው በማለት በሰማዕትነት ክርስቶስን ለአሕዛብ ዘመኗን በሙሉ የምታስተምር መሆኗን የሚነግረን። ይህ ብቻም አይደለም፣ ክርስቶስ ስለ እኛ ሲል የተቀበለውን መከራና ስቃይ
በምሳሌ ሳይሆን አብራው መከራውን በመቀበል ተሰብከዋለች። ሲገረፍ እየተገረፈች፣ ሲወድቅ አብራው እየወደቀች፣ የሾህ አክሊል ሲቀዳጅ አብራው እየተቀዳጀች፣ ሲታሰር እየታሰረች፣ በነ ይሁዳ ተላልፎ ሲሰጥ እርሷም አብራው ተላልፋ እየተሰጠች፣ በመስቀል ላይ ሲቸነከር አብራው ተሰቅላለች። ለዚህም ነው አንድ ሊቅ ቅዱስ ዮሴፍና ኒቆዲሞስ ጌታችንን ከመስቀል ላይ ሲያወርዱት ቤተ ክርስቲያንን ግን ትተዋት ወረዱ በማለት እጅግ የሚያደንቀው። በእርግጥም ቅድስት ቤተ ክርስቲያን በዚህ ምድር ላይ የምትኖረው ኑሮ በአጠቃላይ ክርስቶስን እንድትኖረው የፈቀደላትን ስለሆነ በብዙ መስቀሎች ላይ ተሰቅላ ትኖራለች። ይህ ሁሉ ድርጊቷ ክርስቶስን በመስበክ መኖሯን ግልጽ አድርጎ የሚያሳይ ነው። ስለዚህ እኛ የተሰቀለውን ክርስቶስን ሁሉ ነገራችን አንተ ነህ በማለት እንሰብከዋለን። ሊቁ አውግስጢኖስ እንዲህ ይላል፣ እግዚአብሔር ለእኛ እረኛ ነው። እርሱ ራሱ ስለ እኛ መጠጥ ሆነ። እርሱ ስለ እኛ ክብር ሀብት ሆነ። ከዚህ በላይ ምን ትፈልጋላችሁ? እርሱ ብቻውን ለአንተ የሚያስፈልግህን ሁሉ ይሆናልና በማለት እንደገለጸልን የሕይወታችን መሰረት የሚያስፈልገን ሁሉ ነገር እርሱ መሆኑን ተረድተን በሕይወት እንሰብከዋለን። እንዲያውም ሊቁ ቅዱስ ዮሐንስ አፈወርቅ ለእኛ ክርስቶስ ማን እንደሆነ ሲገልጽ እኔ ለእናንተ አባት፣ ወንድም፣ ሙሽራ፣ መኖሪያ ቤት፣ ጠባቂያችሁና ልብሳችሁ፣ ስራችሁና የማዕዘን ድንጋያችሁ ነኝ። እኔ ለእናንተ የምትፈልጉትን ሁሉ ነኝ። የእኔ ፍላጎት ከእኔ ውጪ ሌላ እንዳትሹ ማድረግ ነው በማለት ክርስቶስ ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ማን እንደሆነ ይነግረናል። እንግዲህ ክርስቶስ ለእኛ ይሄን ሁሉ ነው ብለን እንሰብካለን። ለዛሬ እንደሱና አምላካችን ፈቃድ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጪ እንደ ተራ ተርታ ነገር እንደሚወራባት ሳይሆን በእያንዳንዱ ቅዱሳን ሕይወት ውስጥ እንኳ የሚደረገው ነገር ሁሉ ያለሱ ፈቃድ፣ ያለሱ ምስጢርን መግለጽ፣ ያለሱ ኃይል የሚደረግ ነገር የለምና ቅዱሳን ሁሉ ተጋደሉ፣ ቅዱሳን ሰማዕት ሆኑ፣ ቅዱሳን ይህን ተአምር አደረጉ፣ በተለያየ መልኩ ብቻ ግን እሱ ስለመረጣቸው፣ ስላከበራቸው፣ ስላጸደቃቸው ስለነዚህ ሁሉ ቅዱሳኑ ብንናገር በእነሱ አድሮ የሚሰራው እሱ መሆኑን ስለምንመሰክር በቀኝም ሆነ በግራ በፊትም ሆነ በኋላ ብንመለከተው የሚሰበከው የሚነገረው የእሱ የአምላካችን ስራ ነው። በእያንዳንዱ የቅድስት ቤተክርስቲያናችን ንዋያት ውስጥ ያለው እሱ ነው። ከበሮ እሱን ይሰብካል፣ ጸናጽሉ እሱን ይሰብካል፣ መቋሚያው እሱን ይሰብካል፣ አምዱ እሱን ይሰብካል፣ ቤተ ክርስቲያኑ እሱን ይሰብካል፣ ጉልላቱ እሱን ይሰብካል፣ የሚለበሰው ልብስ እሱን ይሰብካል። ምን እሱን አምላካችን አፋውቶ የማይናገርም እንኳ ቢሆን እግዚአብሔርን የሚሰብከው ስንት ነገር አለ፣ በቅዱስ ቤተክርስቲያን እንኳ ብናይ ብንሰማ ማለት ነው። ስለዚህ ቤተክርስቲያናችን ክርስቶስን አትሰብክም ማለት በእውነት ካለማወቅ የተነሳ ቅዱስ ቤተክርስቲያናችን የምታስተምረውን ጠጋ ብሎ ካለመረዳት የመጣ ነው። በዚህ ጉዳይ ላይ ገና ወደፊት ብዙ የምናመጣው ጉዳይ አለ፣ የምንነጋገርበት ነገር አለ። እንደ መቼስ እንደ እንደ መነሻ እንዲሆን ለዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ራሷ፣ ጉልላቷ፣ ፈርጧ፣ ማዕከሏ፣ ስርዓቷ፣ ሞገሷ፣ ክብሯ የሆነው እሱ መድኃኔዓለም እንደሆነ እሱን አብልጣ አግና ትናገራለች። በየቅዱስ ቤተክርስቲያናችን እንኳ ብንገኝ ይሄ ቅዱስ ሚካኤል ቤተክርስቲያን ነው፣ ይሄ የቅዱስ ገብርኤል ቤተክርስቲያን ነው፣ ይሄ የቅዱስ ሩፋኤል ቤተክርስቲያን ነው፣ ይሄ የእመቤታችን የንጽሕት ቅድስት ድንግል ማርያም ቤተክርስቲያን ነው፣ ይሄ የቅዱስ ጊዮርጊስ የተክለ ሃይማኖት ቤተክርስቲያን ነው ብንልም በውስጡ ግን የሚፈተተው ለምእመናን ሁሉ የሚቀርበው ያ በመቅደሱ የሚታረደው በግን የእሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። መታሰቢያ እንዲሆናቸው ግን በእነሱ ስም ተደረገ። ስለ እነሱ ስናወራ ስለ እሱ ስለ አምላካችን ማውራታችን እንደሆነ እንድንዘነጋው አያስፈልገንም። ይህንን እንግዲህ አሁንም አባቶቻችን ከነገሩን ካስተማሩን ከሌሎች ምንጮች ጠቅሰንም በበለጠ መልኩ የምንመጣበት የምንመለከተው ይሆናል። እንዲህ አይነት መሰረታዊ ትምህርቶች አንዳንድ ጥያቄ ሲመጣ ይኸው ይህን እኮ አምላካችን የሚናገር ነው፣ ይሄ እኮ እንዲያደረገ ነው ብለን እንኳን ትንሽ እንኳን ለሚጠይቁን እንኳን መልስ ለመስጠት የምንዘጋጅበትን አቅም ስለሚፈጥርልን በዚህ ሁኔታ እየተከታተል እየሰማን የምንሰነበታቸው ሌሎች መርሃ ግብሮች ይኖሩናል። ለዛሬው ክርስቶስን መስበክ ወይም ክርስቶስን የተሰቀለውን ክርስቶስን እኛ እንሰብካለን ብለን እንደምንናገረው ሁሉ በእርግጥም ቤተክርስቲያናችን አምላካችን እንደምትሰብክ ሌሎች እንደው እንደሚያወሩት እንዳልሆነ እንድንረዳው ይህንን ትምህርት ለምንሰማ ሁሉ በዚህ መልኩ እንደመነሻ አድርገን ለእናንተ ያደረስነው የዛሬው መርሃ ግብራችን ነው።
መልእክቱን ያገኘ ነው ትምህርተ ጽድቅ ከተባለው መጽሐፍ በታምረ ማርያምና በነገረ ክርስቶስ ዙሪያ ግንዛቤ ከሚሰጠን በዲያቆን ዮሐንስ ጌታቸው በግሩም ሁኔታ ከተዘጋጀው መጽሐፍ ነው። እንግዲህ መቼም በየጊዜው ከዚህ ምንጭ ነው የጠቀስነው ስንላችሁ እናንተም ያንን መጽሐፍ የምትይዙበትን በዛው አቅጣጫውን እየጠቆምናችሁ ስለሆነ ይህንንም እንግዲህ ወደ አገር ቤት ስትሄዱም ይሆን በተለያየ መልኩ እንደ መጽሐፍቶች ማንበብ ልማዱን ቢኖረንና እንደዚህ አይነት ነገሮችንም አስቀምጠን ለብዙ ጉዳዮቻችን ምላሽ ስለሚሆነን ይህንንም እንድትይዙት በዚው አጋጣሚ ለመጠቆም ያህል ነው። ያዘጋጁትንም የህይወትን ቃል ያሰማልን በእድሜ በጸጋም ይጠብቅልን ትምህርተ ጽድቅ የተባለ መጽሐፍ ነው። ይቆየን፣ የሰማነውን በልባችን ያሳድር። እሱ የሁላችን አባት የሁላችን ጌታ፣ ስለ እሱ የነገረን ስለ እሱም ደግሞ እንዲሰበክ የወደደ የፈቀደ፣ ያለ እሱ ምንም ማድረግ አንችልም እና በእሱ ፈቃድ የምናደርገውን ይህን መርሃ ግብራችን ደግሞ እናንተ መድረስ ወደሚገባው ቦታ እንድታደርሱልን ሰብስክራይብም ሼርም ላይክም ማድረግም የእናንተን ምርጫችሁ በእጃችሁ ነው። እንደሱ እንደ አምላካችን ፈቃድ ግን ሌሎች እንዲሰሙን እና እንዲለወጡ እንድንለወጥ በሚያሳስብ መልኩ ይህን መርሃ ግብር እንድታዳርሱልን በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በነጻች በጎላች በተረዳች በአንዲቱ ለቅዱሳን አንድ ጊዜ ፈጽማ በተሰጠች በዚች በተዋህዶ እምነታችን እንድንሰማቸው ከሚያስፈልጉ ትምህርቶች አንዱን ዛሬ አደመጥን። ለነገም ለተነጎዳም እድሜውን ይስጠንና በተለያዩ ርዕሰ ጉዳዮች እንዲሁ የምንሰማውን አምላካችን በቸርነቱ ለፍሬ ለህይወት እሱን ለማወቅ ያለ ጽድቅ እንዲያደርግልን እየተማጸን ነው። እሱን ኃይል አጋዥ አድርገን እንከታተላለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። የተባረከ ሰንበት ይሁንልን። አምላከ ቅዱስ ገብርኤል ከሁላችን ጋር ሆኖ መልካሙን ደግ ደጉን ያብስረን። ለሀገራችን ለህዝባችንም እኔ በእግዚአብሔር ቤት የምቆመው ገብርኤል ነኝ ብሏልና በአምላካችን በአምላኩ ፊት ቆሞ አሁንም ለህዝባችን መልካሙን ደጉን የምስራችን እንዲያመጣልን አሁንም የቅዱስ ገብርኤል እርዳታው ጸሎቱ አይለየን። አምላካችን በቸርነቱ ስለ ቅዱሳኑ ሁሉ ብሎ ይለመነን። ከስደቷ ከስደቱ ከእናቱ ስደት ከእሱ ስደት ረድኤት በረከትን ያሳትፈን። በቸር በጤና ጠብቆ ለዚህ ያደረሰን በይቅርታው ጎብኝቶ ደግሞ የቀጠሮ ሰዎች ይበለን። ይቆየን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።